ያስጥልኝ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኦቤን ነው። በዛሬው የኦቤን ወቅታዊ ጉዳያችን ኤችአር 6600 እና ኤስ 3199 ላይ ትኩረት አድርገን ከቨርጂኒያ አቶ ከባዱ ሙሉቀንን እንግዳ አድርገን ጋብዘንላችኋል። በዚህ ጉዳይ ምን እንቅስቃሴ እየተደረገ ነው በእነሱ አካባቢ የሚለውን እናያለን። አብራችሁን ቆዩ። እንኳን ደህና መጣ እንግዳችን ስለሆንክ ደስ ብሎኛል። ከዚህ በፊት በሃሽታግ ኖ ሞር እንቅስቃሴ ሰፋ ያለ ሀሳብ አጋርተን ነበር። አሁንም በድጋሚ እንግዳችን ስለሆንክ በጣም ነው የማመሰግነው። እኔም አክብራችሁ ስለጋበዛችሁኝ በጣም አመሰግናለሁ። ኤችአር 6600 ጉዳይ ዛሬ በስፋት የምንወያይበት ሀሳብ እሱ ነው እና ከሀሳቡን እነሳስቲ ማለት ምንድን ነው እነኚህ በረቂቁ የተካተቱት ነገሮች ምንድን ናቸው የሚለውን እኔ የአሜሪካ መንግስት ወይም አስተዳደር የሚሰራበት መንገድ የህግ አውጭ እና ህግ አስፈጻሚ የሚባል ክፍል አለበት። ህግ አውጭው ሁለት አካል አለው። አንዱ የሃውስ ወይም ኮንግረስ ይባላል፣ ሌላው ደግሞ ሴኔት ይባላል። በእነዚህ ህግ አውጮች ውስጥ የሚሳተፉት ሰዎች ከየስቴቱ ከየዲስትሪክቱ ህዝብን ወክሎ የሚመጡ ተመራጮች ናቸው። እነዛ ተመራጮች ህዝባቸው ወይም መራጮቻቸው የሚሏቸውን የሚጠይቋቸውን ሰምተው አግባብነት አለው ብለው የሚያስቡትን ህግ ለማውጣት ረቂቅ ያስገባሉ። ከዛ በኋላ የሚመካከሩበትና በድምፅ አልፎ ህግ ሆኖ ከወጣ ወደ አስፈጻሚው አካል ይላካል። ይሄ ነው ባጭሩ ፕሮሰሱ። ግን በዚህ መሀል እንግዲህ መራጮች እና ኮንስቲትዌንት የሚባሉት ወይም በየስቴታቸው እና በየዲስትሪክታቸው የሚኖሩት ሰዎች ፍላጎታቸውን ለማስፈጸም በተለያየ መንገድ ይሄዳሉ። ለምሳሌ አሁን እነዚህ ሁለት በሀውስ እና በሴኔት የቀረቡትን ቢሎች ብናይ በሀውስ በኩል ኤችአር 6600 የሚላለው በሴኔት በኩል ደግሞ ኤስ ሴኔት ለማለት ነው ኤስ 3199 የሚለዋሉ። እነዚህን ቢሎች እንዲያወጡላቸው ቀርበው እነዚህን ተመራጮች ጠየቁት። እንግዲህ አጠያየቁ በተለያየ መንገድ ሊሆን ይችላል። በቀጥታ መጠየቅ አለ። የገንዘብ ዶኔሽን እና የሎቢስት ግሩፕ ቀጥሮ ደግሞ ሎቢ በማድረግ መጠየቅ አለ። በእንደዚህ አይነት መንገዶች በሙሉ ተጠቅመው እነዚህ ቢሎች ኢንትሮዲስ እንዲደረጉ ያደረጉት ህወሓት ደጋፊ የሆኑ በአሜሪካ የሚኖሩ በተለይም ደግሞ በጣም በርካታ ገንዘብ ከአገሪቷ በዝብዘው ወደ ውጭ የወጡ የህወሓትን ለማዳን ለማትረፍ የሚፈልጉ ደጋፊዎቻቸው ናቸው። እነዚህን ቢሎች እንዲረቀቁላቸው ያደረጉት ይህን እነዚህ ቢሎች የሚጠቅሙት ምንድን ነው? ህወሓት እንደምናውቀው ሁላችንም ባለፉት 30 ዓመት ኢትዮጵያን ሲገዛ ህዝብን ሲጨቁን ሲበድል ኖሮ በህዝብ ትግል ከተገፋና ከስልጣን ከወረደ በኋላ ተመልሶ ወደ ጫካ ተመልሶ እንደገና በመሳሪያ ኃይል መልሼ ስልጣን ይዛለሁ ብሎ ሞክሮ ያው ላለፉት 2 ዓመታት ህዝባችንን ስቃይ ውስጥ ከቶ ነበር። ያም አልሳካ ያላቸው ለመጣ በጦር ሜዳው ላይ የኢትዮጵያ ህዝብና መንግስት ተባብሮ እንደ በፊቱ ተታሎ ሳይሆን ጥርሱን ነክሶ ታግሎ እንዳይሳካላቸው ስላደረገ ሌላ መንገድ ያላቸው አማራጭ የአሜሪካን መንግስት አታሎ በኢትዮጵያ ላይ ማዕቀብ አስጥሎ እጅ አስጠምዝዞ በድርድር በጦርነት አልሳካ ያላቸውን በድርድር ለማግኘት የሚያደርጉት ሙከራ ነው። ይሄንን ተገንዝበን በእርግጥ ህጉ ላይውን ሲታይ የተሰጠው አርዕስት ጠቃሚ የሚመስል ኢትዮጵያ ውስጥ ስቴቢሊቲ እንዲመጣ ፒስ ኤንድ ሴኩሪቲ እንዲመጣ የሚል ነው የተሰጠው አርዕስት። ግን ውስጡ ቢሎቹን በዝርዝር ብናይ ተኩስ አቁም ስምምነት የኢትዮጵያ መንግስት ካልፈቀደ፣ ለመደራደር ፈቃደኛ ካልሆነ፣ በመንገድ እርዳታ ስም የሚደረጉ እንቅስቃሴዎችን ሙሉ በሙሉ ለቆ ያለምንም ቁጥጥር ማለት ለቆ ፈቅዶ ወደ ትግራይ እንዲገባ ካልፈቀደ
አሜሪካ ያላትን የገንዘብም ይሁን የሌላ አይነት ኃይል ተጠቅማ ማዕቀብ ትጥላለች ነው የሚለው። ይሄ ነው እንደምታው በሃውስ እና በሴኔት የሚዘጋጁ ቢሎች ጀነራል ናቸው። ሚኒንግ ስፔሲፊክ ይሄን እናረጋለን አይሉ። ያለንን አቅም ያለንን መሳሪያ በሙሉ ተጠቅመን እናስገድዳለን ወይም ደግሞ እንዲያስገድድ የአስፈጻሚ ኮሚቴው የህግ አስፈጻሚ አካል ማለት ዋይት ሃውስ፣ ስቴት ዲፓርትመንት፣ ትሬዥሪ የሚባሉት እነዚህ ከሃውስ የሚወጣውን ቢል ወይም ህግ ተጠቅመው የመሰላቸውን እርምጃ እንዲወስዱ የሚፈቅድላቸው ማንዴት የሚሰጣቸው ብላንኬት ቢል ነው ማለት ነው። ይሄ ነው ያለው። አሁን ደግነቱ ያው የአሜሪካ ፖለቲካ ሲስተም ለሁሉም እኩል ይሰራል። ይሄንን መጥፎ ቢል በማንዴት ተጀመረ አውቀን የተነሳስተን ኢትዮጵያኖች እኩል መብታለን ይህን ቢል እንዳያልፍ ለማድረግ ጥረን ከሰራን የኛንም ተመራጮች እንደገና አሳምነን ይህን ቢል እንዳይደግፉ ማድረግ እንችላለን። እና አጠቃላይ እየተካሄደ ያለው በእነዚህ ሁለት ቢሎች ማሳለፍና ማለፍና እንዳያልፍ ለማድረግ እየተካሄደ ያለው ትግል እዚህ አሜሪካ ውስጥ ይህን ይመስላል። እስቲ ወደ ያደርጋችሁ ወዳላችሁ ትግል ሳናልፍ ምናልባት ረቂቅ ሀሳቦቹን አንስተክልኛል እና ግን በደንብ እንድናየው የፈለጉት ይህ ረቂቅ ህግ ሆኖ ቢጸድቅ ኢትዮጵያ ላይ የሚያስከትለው ጉዳት ምንድን ነው የሚለውን እኔ እንግዲህ እንዳልኩት ሰፊ ነው ረቂቁ። ጀነራል ብላንኬት ቢል ነው። በኋላ ስፔሲፊክ የሆነውን ህግ እንዳለፈው ለምሳሌ አንድ ስፔሲፊክ የተጠቀሙት ከዚህ በፊት አጎዋ የሚባለውን ኢትዮጵያ እና የተወሰኑ የአፍሪካ ሀገራት በትሬድ መልክ ኢንሴንቲቭ የሚሰጥ ያለ ታክስ ወደ አሜሪካ ኤክስፖርት ማድረግ እና አሜሪካ ማርኬት ውስጥ እንዲሳተፉ የሚያደርገውን እድል በአጭር ጊዜ ውስጥ ነው የስቴት ዲፓርትመንት እና ዩኤስአይዲ ተነጋግረው የፈጸሙት። ያ ለምንድን ነው? በሴኔት እና በሃውስ በኩል በጊዜው የነበረው ህግ ስለሚፈቅድላቸው ነው ያንን ማድረግ የቻሉት። አሁንም ይህንን ተጠቅመው ትንሹ የአሜሪካ መንግስት በዩኤስአይዲ በኩል የሚሰጠውን እርዳታና ብድር ሰስፔንድ ከማድረግ ከማቆም ጀምሮ ሌሎች ኢንተርናሽናል ኦርጋናይዜሽኖች ላይ ወርልድ ባንክ፣ አይኤምኤፍ እና ሌሎችም ቢሆን የሚያደርጉትን የሚሰጡትን ብድር ሁሉ የማስቆም እንትን አለው፣ ኃይል አለው። ያንም ሁሉ ወደዛ ሁሉ ይሄዳል። ከዛም አልፎ ደግሞ እያንዳንዳችን አሜሪካ በምንኖር ኢትዮጵያኑ ወይም ደግሞ በዓለም ላይ የሚገኙ ኢትዮጵያኖች ለቤተ ዘመዶቻቸው፣ ለሀገራቸው፣ ለተለያዩ ፕሮጀክቶች ወደ ኢትዮጵያ መላክ የሚፈልጉትን ገንዘብ ሊያስከለክል ሁሉ ይችላል። ፋይናንሻል ትራንዛክሽኖችን በአጠቃላይ ማስቆም ይችላል፣ ተጠቀሙበት ማለት ነው። እኛ ተባብረን ማስቆም ካልቻል የዚህ ሁሉ ፖቴንሻል አለው። እንደገና ደግሞ ያ ብቻ ሳይሆን በተለይ እዚህ አሜሪካ የምንኖር የኢትዮጵያን መብት እንዲከበር በየጊዜው የተለያየ እንቅስቃሴ የምናደርግ ኢትዮጵያ የአሜሪካ የሆን አክቲቪስቶችን የምናደርጋቸውን እንቅስቃሴዎች ሁሉ ሊገድብ ይችላል። በሶሻል ሚዲያም ሊሆን ይችላል፣ እንዲሁም በትራዲሽናል በሆነ መንገድም ሊሆን ይችላል፣ በምንጽፋቸውን ነገሮች ሁሉ ሊሆን ይችላል። ያንን እንደ ጄኖሳይድ ወይም ደግሞ ዋር ክራይምን ፕሮሞት እንዳደረግን ተቆጥሮ እርምጃ እንዲወሰድብን ሊያስደርግ ሁሉ የሚችል ነው። ይሄ ሁሉ እንግዲህ የህወሓት ደጋፊዎች የተወሰኑ የአሜሪካ ተመራጮችን አታለው ወይም ደግሞ በገንዘብ ገዝተው የመጡት ህግ ተፈጻሚ ከሆነ ነው። በእኛ በኩል ያለውን እውነት በሀገር ውስጥም በኢትዮጵያም በኩል ያለውን ፍትሃዊ ጥያቄ ይዘን ከተነሳንና ምንችለውን ሁሉ በሙሉ ካደረግን ይህ ነገር ለማስቆም እንችላለን።
ይህንን እንግዲህ ታሳቢ በማድረግ ነው በጣም በርካታ የሆኑ ኢትዮጵያኖች በርካታ የሆኑ ድርጅቶች በአድቮካሲ እና በፐብሊክ ዲፕሎማሲ ላይ የሚንቀሳቀሱ ድርጅቶች አሁን ዝርዝሬ ለመጨረስ በጣም ብዙ ናቸው በመተባበር ሁሉም ተናበው አንድ ላይ እየተንቀሳቀስን ያለ ነው። አንዱ ከዚህ እንቅስቃሴዎች መካከል እንግዲህ ደመጪው ነገ ጠዋት ማለት ነው ሰኞ በአሜሪካ የፓርላማ ህንፃ ላይ ወይም ዩኤስ ካፒቶል የሚባለው ማለት ነው እዛ ላይ በሙሉ ተመራጮች የሚገኙበት አካባቢ ስለሆነ ነገ ጠዋት አይኖክልፍ ጀምረን አንዱ እዛ ላይ የምናደርገው ራሊ ነው የሚሆነው ማለት ነው። ሌሎችም እንቅስቃሴዎች አሉ። ኢትዮጵያኖች በየቦታው ባሉበት ሆነው የሚያደርጉት ተመራጮቻቸውን ለመድረስ የሚያደርጉት እንቅስቃሴ አለ። ለምሳሌ ቮተር ቮይስ በሚባል ሲስተም እያንዳንዱ ኢትዮጵያዊ በደቂቃ ውስጥ ባልሞላ ጊዜ ውስጥ ስሙንና አድራሻውን በማስገባት የራሱን ተመራጭ አውቶማቲካሊ ሲስተሙ ያወጣልታል። በኢሜይሉ በስሙ ለተመራጩ የዚህን ቢሎች ለማስቆም የሚደረገውን ካምፔን ኮንቴንት ይልክለታል ማለት ነው። እስካሁን ወደ ባለሳሳት ከ12 13 ሺህ በላይ ኢትዮጵያኖች ፈርመውታል። ይሄ ነገር ደግሞ በጣም እየሰራ ነው። በተከታታይ ከተለያዩ ኮንግረስ እና ሴኔት ተመራጮች ጋር ስብሰባ ስናደርግ ኢትዮጵያኖች ድምጽ በኢሜይልም በስልክም እየመጣ እንደሆነ እና ተሰሚነት እያገኘ እንደሆነ ገልጸውልናል፣ ኮንፈርም አድርገውልናል። እንደውም ከዚህ ውስጥ አንዱ መለኪያ ማሳያ የሆነው ለምሳሌ ባለፈው የሴኔት ሳይዱ 3199 በፎሪን ሪሌሽንስ ሰብ ኮሚቴ ባለፈው ሮብለት መታየት ነበርበት። ሰብ ኮሚቴውን አልፎ ነው ወደ ዋናው ሴኔት ለድምጽ የሚተላለፈው የነበረውና በሃውስ ሳይድ ያለው በተመሳሳይ አልፏል በሰብ ኮሚቴው። በሴኔት በኩል ያለውን ለማሳለፍና ሁለቱንም ፓራሌል አስኬዶ ቶሎ ሁለቱንም ለማስጨረስ ነበር ሐሳባቸው። ግን በእኛ ጩኸት ኢትዮጵያኖች በየቦታው ባደረጉት ጩኸት እና ባደረጉት ጥረት የዛ ሰብ ኮሚቴ ያስተላለፈው የነበረው ባለፈው ሮብ ተላልፎ ለሚቀጥለው ማክሰኞ ሆኗል። ይህንን ያደረጉት ሴናተሮች ኢትዮጵያኖች በብዛት የሚኖርባቸው ሜሪላንድ እና ቨርጂኒያ፣ ቨርጂኒያ ቲም ኬን ይባላል ሴናተሩ፣ ሜሪላንድ ደግሞ ክሪስ ቫን ሆለንስ ይባላል። እነዛ ስቴት ውስጥ ያሉ ኢትዮጵያኖች በብዛት ድምጻቸውን ስላሰሙ እና የተቃወሙት ፖስፖን ይደረግልን ያሉት እንደዚህ አይነት ሴናተሮች ናቸው። አሁን ይሄ ምልክት ነው። በዚህ አይነት ጥረታችን ከፍ ካደረግን እስከ መጨረሻው ወዲያኛው እንዲሰረዝ ማድረግ እንችላለን ማለት ነው። ሌሎችም እንቅስቃሴዎች አሉ። እንደው ለምሳሌ ነው የተወሰኑት እንዲያነሳውት ጥሩ ማንሳት እንችላለን በስፋት። ሌላው ላነሳልክ ያሰብኩት ጉዳይ ምናልባት ይሄ ረቂቅ ሲወጣ የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ያገናዘበ ነው ወይ? እንደገና ደግሞ የኢትዮጵያ ሉዓላዊነት አይጋፋም ወይ? እሱንስ እንዴት አየከው? አንዳንድ ጉዳዮች ላይ በደንብ በዝርዝር የተቀመጡ ነገሮች አሉ። ግን ምናልባት ኢትዮጵያ በዚህ በጦርነቱ ጊዜ ያለፈችባቸው ጊዜያት እና በዚህ ላይ የደረሰው ጫና እዛ ጉዳይ ላይ አልተነሳም። እንዳልከውም ቅድም ኢትዮጵያን ስታቢላይዜሽን ፒስ ኤንድ ዲሞክራሲ አክት ነው የሚለው የስሙም ሽፋን ያው ኢትዮጵያን ለመጥቀም ያሰበ አይነት ያሆነ የሚመስል የተቀባ ነገር ያለው ነውና ከሁለቱ ሀገራት ግንኙነት አንጻር እንዴት አየከው ይሄንን? ማየው ይሄ የሁለቱ ሀገር ግንኙነት እና ሉዓላዊነት ምናምን የሚለው ቲዮሬቲካል የሆነ ቋንቋዎች እና ሀሳቦች ናቸው። አሜሪካ ሀገሮች የራሳቸውን ኢንትረስት በተለይ ደግሞ በጊዜው የተመረጡ አካላት የሚፈልጉትን ነገር ለማካሄድ ይሞክራሉ። ያንን የሚያደርጉት ትልቁን ሂማኒቲ ደረጃ ወይም በዩናይትድ ኔሽን ደረጃ የእያንዳንዱን ሀገር መብት ሳንጋፋ ወይም ሳናከብር ሳንል በሚል ነገር ባውንድ አይደረጉም። ያ ቢሆን ኖሮ ብዙ ሀገሮች ተከባብረው ይኖሩ ነበር። በዚህ ዓለም ላይ ዓለማችን ሪያሊቲው ጉልበተኛ የሆነው
አቅም ያለው አቅም የሌለውን ያስገደደ ያስፈራራ የምትኖርባት ዓለም ናት ያለች። እንግዲህ ሪያሊቲው ይሄ ነው። ለምሳሌ ዞር ብለን ብናይ የተለያዩ ደካማ ሀገራት እንደ ሊቢያ፣ እንደ ኖርዝ ኮሪያ፣ ሌሎችም አይነት ሀገራት በታሪካችን ውስጥ ከባድ ነገር እያደረሱባቸው እንደዚህ አይነት ማዕቀብና ከማዕቀብም አልፎ ደግሞ ሌላ የጦር እርምጃ እየወሰድባቸው አይደለም ሉዓላዊነታቸው ኤግዚስተንሳቸው መኖራቸው ሁሉ ከማፕ ላይ እየተሰረዙ ነው ያሉት። እዛን ያህል እየተቸገሩ ነው ያሉት። እና እውነት ለመናገር ኢትዮጵያና የአሜሪካን ግንኙነት የረጅም ጊዜ ግንኙነት አሁን የሚለውን እኔ ብዙ አልገዛውም። ዋናው ነገር ምንድን ነው? ኢትዮጵያውያኖች እንደ ማንኛውም የዓለም ላይ የተፈጠሩ ሀገሮችና ሕዝብ መብታችንን የማስከበር የራሳችን ተፈጥሯዊ የሆነ መብት አለን። ጥሩ ምሳሌ ማድረግ የሚቻለው የአባይን ግድብ ግብጽ የኢትዮጵያን መብት እንዳይከበር ለማድረግ ሞክራለች። ከግብጽ ጋር ተባብረው ደግሞ በጊዜ የነበሩ የአሜሪካ ባለስልጣናት ኢትዮጵያ ያላትን መብት ሳትጠቀም ሸብረክ እንድትል ለማድረግ ሞክረዋል። ያንን የተቋቋምነው በማንም አይደለም፣ በኢትዮጵያኖች ጠንካራ አልበገሬ ባይነትና የመጣው ይምጣ እንጂ መብታችን አሳልፈን አንሰጥም፣ ከፈለጋችሁ ጦርነትም ከፈለጋችሁ ሌላ ነገር ማምጣት ትችላላችሁ፣ እኛ ከመብታችን በላይ አልጠየቅንም፣ የሌላ ሰው አልተጋፋንም ብለን ጠንክረን ስለወጣ ነው ሊሰራ የተቻለው። አሁንም ይሄንን ማድረግ የምንችለው አሜሪካም ይሁን ማንም ይሁን የኢትዮጵያ ሕዝብ ፍትሐዊ የሆነ ነገር ነው የጠየቀው። የኢትዮጵያ መንግስት ፍትሐዊ የሆነ ነገር ነው እያደረገ ያለው። ለትግራይ ተወላጆች ከአሜሪካ ተመራጮች በላይ እያንዳንዳችን ኢትዮጵያኖች እናስባለን፣ የኢትዮጵያ መንግስት ያስባል። ግን ሚስሌድድ ሆኖ ሚስጋይድድ የሆነ ፖሊሲ ሲያወጡ ይህ ትክክል አይደለም፣ ትክክለኛ እውነት ይሄ ነው፣ ልትረዱን ከፈለጋችሁ እንዲያውም ይህን ሁሉ ሰቆቃ ያመጡትን እነዚህን ትሬስት የሆኑ ግሩፖች ለትግራይም ህዝብ ለማንም ለኢትዮጵያ ህዝብ የማይበጁ ግሩፖች እና ለአካባቢውም ለኢትዮጵያ ብቻ ሳይሆን ለኢስት አፍሪካ ሰላም ሁሉ ጠንቅ የሆኑ ግሩፖችን አብራችሁን እርታችሁን መቆጣጠር እንድንችል ብንሰራ ነው የሚሻለው። ያ ብቻ ደግሞ አይደለም፣ ለወደፊት የኢትዮጵያን በሚመለከት አሜሪካ ኢትዮጵያ ውስጥ ያላትን ተሰሚነትና ኢንፍሉዌንስ የሚጠብቀው 100 ሚሊዮን ህዝብ በላይ የሚያስበውን የሚፈልገውን ነገር የአሜሪካ መንግስትና የአሜሪካ ተመራጮች አውቀው ከዛ ጋር ቢቆሙ ነው ጥቂት የስልጣንና የዘር አራማጆች ወይም ፖለቲካ አራማጆች ኤክስትሪሚስቶች ጋር ቆሞ የአሜሪካን ኢንትረስት ለማስጠበቅ ለዘለቄታው አይሆንም የሚበጀው ለአሜሪካን ቢሆን። እኔ እንደ አንድ ኢትዮጵያዊ አሜሪካዊ አሜሪካ እንደምኖር ልጆች የአሜሪካ ናቸው፣ የአሜሪካን ኢንትረስት የአሜሪካ ጥቅም ያገባኛል። የአሜሪካንም ጥቅም ለማስጠበቅ የሚቻለው መላው የኢትዮጵያ ህዝብ የሚፈልገውን የሚደግፈውን የሚጠይቀውን ነገር ተገንዝቦ ለጋራ ጥቅም የሚሆን ነገር ማካሄድ ከቻልን ብቻ ነው። ይሄ ደግሞ በሳንክሽን ሳይሆን በዲፕሎማሲ በመነጋገር የሚደረግ ነው ነገር ነው። ስለዚህ በዚህ አይነት ነው የበለጠ ላስቲንግ ወይም ደግሞ ዘለቄታ ያለው የሁለቱን ሀገራት የጋራ ጥቅም ለማስጠበቅ የሚቻለው በዚህ አይነት አካሄድ ነው እንጂ በማስፈራራት እጅ በመጠምዘዝ ወይም ደግሞ በገንዘብ ኃይል በማስገደድ አንገት በማስደፋት ደካማ ሀገር ወይም ጉልበት የሌላት ሀገር ስለሆነች ብቻ በእንደዚህ አይነት ማስገደጃዎች መሆን የለበትም። ይህንን ነው እንግዲህ ይዘን የምንንቀሳቀሰው በዚህ ጀስቲፊኬሽን ነው። የማዕቀቡ ሀሳብ እንግዲህ ምናልባት ከጸደቀ ዲያስፖራው ወደ ሀገር ገንዘብ እንዳይልክ ለሀገሩ ድምፅ እንዳይሆን የሚያደርገው ነው እና ምናልባት ደግሞ ኢትዮጵያውያን ካለው ለሻይ ቡና ከሚያወጡት ካላቸው ላይ በትረስት ፈንዱ በኩል ለሀገሪቱ ልማት በርካታ ስራዎችን እያከናወናችሁ ነበርና
እዚህ ላይም ትልቅ ጫና አለው። የውጭ ምንዛሬ እጥረት የብር ዋጋ እንዲቀንስ ከማድረግ አንጻር እንደገና እየተከናወኑ ያሉ የልማት ፕሮጀክቶችም እንቅፋት እንዲገጥማቸው፣ ምክንያቱም አሁን የምንሰማው የዲያስፖራው ድጋፍ ከፍተኛ ነበርና እነኚህ ጉዳዮች ላይ የሚያስከትለውን ጫና ቅድምም ማስተክልኛል በስፋት እንድናየው ስለፈለግኩ ነው። ከባዱ በዚህ እንቅስቃሴ ውስጥም ባለፈው ስታነሳለኝ እናንተም ነበራችሁና የፈንድ እየተደረገ ባለ ጉዳይ ለኢትዮጵያውያን ትልቅ እንቅፋት ነው አይደለም? በትክክል እንደውም ባለፉት አንድ ሁለት ዓመታት እንግዲህ የኢትዮጵያ የተያዘው የለውጥ አካሄድ ተስፋ የሚሰጥ ስለሆነ ሁሉም አኳያ በውጭ የሚኖሩ ኢትዮጵያን ዲያስፖራዎች ሀገራቸው ውስጥ በሚደረገው የዲሞክራሲ የሚሆን የልማት ጥረት ተስፋቸው ከፍ ስላለ እንቅስቃሴው በዛ ልክ ከዚህ በፊት ታይቶ ከሚታወቀው እኔ በዚህ እንቅስቃሴ ውስጥ ሰጠ ላለፉት ሀያ ዓመታት ከነበረው ጊዜ በተለየ ሁኔታ በእርዳታ መልክ ለምሳሌ በአይዞን ኢትዮጵያ በተካሄደው በእርዳታ መልክ የተዋጣውን ገንዘብ አይታችኋል። ምንም እንኳን በቂ ነው ባይባልም ግን ከዚህ በፊት ተዋጡ ከነበረው ትንሽ ከፍ ያለ ገንዘብ ማወጣት ያ እንግዲህ የዲያስፖራውን ፍላጎት የሚያሳይ ነው። ለግድቡ ከዚህ በፊት ተዋጡ ማያውቅ ገንዘብ በማይገርዳት ካም በሚባል ተሰብስቦ ነበረ። እንዲሁም አንቺ እንዳነሳሽው ደግሞ በኢትዮጵያን ትረስት ፈንድ በኩልም እንደዚሁ ከፍ ያለ ገንዘብ ተሰባስቦ ነበር። ከዚህ በፊት ታይቶ የማይታወቅ ነው እነዚህ በሙሉ እንቅስቃሴዎች። ይሄ የሆነው ዲያስፖራው እነዚህ ገንዘቦች ሊዋጡ የተቻሉት ኢትዮጵያ ውስጥ ባለው የፖለቲካ ለውጥ እንቅስቃሴ ጅማሮ ተስፋ ስላደረጉ ነው። ይህን ነገር ከፍ አድርጎ ኢትዮጵያን ለአንዴና ለመጨረሻ ጊዜ ከድህነት ለማውጣት የሚደረገው ትግል ውስጥ የዲያስፖራው አቅም ከዚህ በጣም ከፍተኛ ስለሆነ ማለት ነው ከፍ አድርጎ ለማንቀሳቀስ ብዙ ጥረቶች አሉ። ከዚህም በላይ እንዲያዋጣ ለማድረግ የልማት ፕሮጀክቶች ላይ ተሳታፊ እንዲሆን እንዲሁም የሂማኒቴሪያን አክቲቪቲዎች ላይ የበለጠ ተሳታፊ እንዲሆን ለማድረግ በአገርም ውስጥ በውጭም የሚደረጉ ጥረቶች አሉ። እነዚህ ቢሎች ግን እነዚህ ህጎች ግን ሲወጡ መጀመሪያው ገፈት ቀማሽ የሚሆነው ይሄ አይነት እንቅስቃሴ አንደኛው ዛ ቢል ውስጥ ከተዘረዘሩት ውስጥ የጦርነት ወንጀል ወይም ዋር ክራይም እንዲባባስ በገንዘብም በድምጽም በሌላም አክቲቪቲ ኮንትሪቢዩት ያደረጉ ነው የሚለው። ስለዚህ እኛ ለጦርነት ለተጎዱ ወገኖቻችን ብለን ገንዘብ ስናዋጣ ለጦርነቱ እንዳዋጣን አርጉ ይወሰድ ይችላል። በርደን ኦፍ ፕሩፍ እኛ ላይ ነው የሚሆነው። ነገሩን እንቅስቃሴውን ካስቆመ በኋላ ነው ካስገደደና መንግስትን አንድ ነገር እንዲፈቅድ ካደረገ በኋላ ነው እንዲፈቅድ እንደገና ሊለቀቅልን የሚችለው። እስከዛ ድረስ ግን እንቅስቃሴያችን ነው የሚያስቆመው። ይሄ ደግሞ በኢትዮጵያ አይነት በአቅም በጣም ደካማ በሆኑ አገሮች መንግስት በጀት ባላነሰ ህዝብ በሬሚታንስ ዲያስፖራ ውጭ በሚኖሩ ዘመድ ወገኖቻቸው እርዳታ በአብዛኛው ሰርቫይቭ የሚያደርጉ ሀገራትን በጣም በከፍተኛ ሁኔታ ነው የሚጎዳው። ትላልቅ ኢኮኖሚያቸው ያደጉ ሀገሮች እንደነ ራሽያ አሁን ለምሳሌ ራሽያን ብዙ ይሞክራሉ በኢኮኖሚ ሳንክሽን ውስጥ ለማስገደድ የመቋቋም አቅም አላት። የኢትዮጵያ አይነት ደካማ ሀገር ድሃ ሀገር ግን ትንሽ ሳንክሽን የበለጠ ነው የሚጎዳ። እንደዚህ በቀላሉ በትንሹ ዲያስፖራው ተነስቶ አገሩን ለልማት የሚሆን ለበጎ አድራጎት እርዳታ ለመርዳት እንቅስቃሴ ማድረግ ሲጀምር ገና ካሁኑ የሚገታው ነገር ውጤቱ ከባድ ነው የሚሆነው። በትክክል እንዳነሳሽው የዲያስፖራውን ፋይናንሻል ኮንትሪቢሽን የሚገታ ነው ሌሎች ከሌሎች በላይ ማለት ነው። አዎ፣ ምክንያቱም በርካታ ኢትዮጵያውያን ወደ ሀገራቸው መጥተው አሁን ከጦርነቱ በኋላም ኢትዮጵያ ያለችበትን ሁኔታ አይተው እኛስ በምን መልኩ ሀገራችንን
ለሀገራችን ምን ብናደርግ አሁን የደረሰውን ጉዳት መቀነስ እንችላለን የሚለውን አይተው በልማቱን በተለያየ ልማት ውስጥ ለመሳተፍ ሀገራቸውን ለማሳደግ እነሱም ተጠቃሚ ለመሆን ከመንግስትም ከተለያዩ አካላትም ተወያይተው ኢትዮጵያንም ጎብኝተው ነው የተመለሱትና ለዚህም ትልቅ እንቅፋት ነው። አሁን ደግሞ ከረመዳን ጾም ጋር እና ከበዓሉ ጋር ተያይዞም በርካታ ኢትዮጵያውያን ወደ ሀገራቸው እንደሚመጡ ይታሰባል። ለዚህም እንግዲህ ሌላ ትልቅ ጫና ነው የሚሆነውና ዲያስፖራውም እነኝን የችግሩን ስፋት በደንብ ተገንዝቦ እየታገለ ነው ያለው። እስቲ ሌላው ላነሳልክ የፈለግኩት በሃሽታግ ኖ ሞር እንቅስቃሴ ወቅት የኢትዮጵያውያን በውጭ ያሉ ትውልደ ኢትዮጵያውያንና ኢትዮጵያውያን በጣም ግንኙነታቸው ጠብቆ ለሀገራቸው ያላቸው ነገር በጣም ጠንክሮ በብዙ ጉዳይ ስትታገሉ ስናይ ነበርና ሀገር ውስጥ ላለው እንኳን የሚፈጥረው ስሜት ትልቅ ነው። ይሄኛውስ ጉዳይ ምን አይነት ስሜት ፈጠረ? እስቲ ኢትዮጵያውያኑ ጋር ያለውን ነገር ንገረኝ። እሺ፣ ቃል ሃሽታግ ኖ ሞር እንዳልሽው ላለፉት 6 ወራት ገደማ ማለት ይቻላል ኢትዮጵያኖችን በጣም በከፍተኛ ሁኔታ ያነቃቃ የህዝብ እንቅስቃሴ ሶሻል ሙቭመንት ሆኖ የመጣ ሙከራ ነው፣ ጅምር ነው። ተጀመረ እንጂ አልቆመም። ኦፍ ኮርስ እንደማንኛውም ሙቭመንት ለምሳሌ ብላክ ላይቭስ ማተርስ ብናይ ከተጀመረ ቆይቷል። የቀዘቀዘ መስሎ ግን ጆርጅ ፍሎይድ አሰቃቂ ሁኔታ በነጭ ፖሊስ እንደዛ ሆኖ መገደል ሙቭመንቱን እንደገና የበለጠ ጠንክሮ እንዲወጣ አድርጎታል። አሁንም ኖ ሞር የኛ ሃሽታግ ኖ ሞር በዛ አኳያ ነው መታየታል። ባለፈው በጣም አግሬሲቭ ሆኖ የአሜሪካ መንግስት በተለይ የህግ አስፈጻሚ ዋይት ሀውስ እና የስቴት ዲፓርትመንት አካሄድ በጣም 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 አንፌር ሆነበት ጊዜ ህዝብ ተቆጥቶ ገንፍሎ የወጣበት ሙቭመንት ነበር። እኛ ብቻ ሳይሆን ኤርትራኖችም፣ ሶማሌዎችም ሌሎችም መቀላቀል ጀመሩ። ምክንያቱም የሙቭመንቱ ሀሳብ ሀያላን ሀገራት እንደ አሜሪካ አይነት ሀያላን ሀገራት አንፌር የሆነ ፕሬዥር በደካም ሀገራት ላይ ያካሂዳሉ፣ ይሄ መቆም አለበት፣ ልክ እንደ ነጮች ጥቁር ዜጎች ላይ እንደሚያደርጉት ሬሲዝም አኳያ እንደሚያደርጉት አንፌር የሆነ አንጀስት የሆነ እርምጃ ልክ ይህም ደግሞ በሀገራት መካከል ሀያላን ሀገራት ደካም ሀገራት ላይ የሚያደርጉትን የቅኝ የእጅ አዙር ቅኝ አገዛዝ ተልእኮዎችን እንዲያቆሙ የጠየቀ ነበረ። ሰፋ ያለ ስለነበረ ብዙ ሰው ተነሳበት። ያን ነገር ጋብ ሲያደርጉ ነው አሜሪካኖች ኦፍኮርስ የተለያየ ምክንያቶች ይኖራሉ። ዲያስፖራውም የተቀየመበት ተስፋ ወይም ደግሞ ሙከራውን እንዳይቀጥል የተደረገበት በኢትዮጵያ መንግስት የተወሰዱ እርምጃዎች ነበሩ። አንፎርችኔት ናቸው፣ ታይሚንጉ አልተገጣጠመም። የኢትዮጵያ መንግስት እነዛን እርምጃዎች ለመውሰድ የፈለገበትን ምክንያት እናውቃለን፣ ግን አንፎርችኔት የሆነ ታይሚንግ ነበረ እና በዛ ምክንያት ኖ ሞር ለጊዜው ጋብ ያለ ይመስሎ ነበር። ግን ሀሳቡ መንፈሱ የሚቆም አይደለም። ሙቭመንቱን የምናካሄደው አካላት አሁንም የምንቀጥልበት ነው። አሁን የሰኞ ራሊ የሚሆን ሌሎቹ ነገሮች በሙሉ የኖ ሞርን ሀሳብና መንፈስ ይዘው ነው የምናካሄዳቸው። እነዚህ ቢሎች ደግሞ መልሰው የኖ ሞርን ፊሊንግ መልሶ እንደገና እንዲመጡ አድርገዋል። አሁን እነዚህ ቢሎች ካንስል እስከሚደረጉ ድረስ የኖ ሞር እንቅስቃሴ እየጨመረ እየመጣ የሚታይ ይሆናል። ኢንፋክት በዚሁ አጋጣሚ ሌሎች ከዚህ በፊት ተሳትፎ የማያውቁ የአፍሪካን ሀገራት አክቲቪስቶች ሁሉ በኖ ሞር ስብሰባ ላይ የተካፈሉ የኖ ሞርን ሙቭመንት እኛ ከኢትዮጵያኖች ከጀመርነው በላይ ከፍ አድርጎ በዩናይትድ ኔሽን በተለያዩ አካላት ውስጥ ያሉ አንፌር የሆኑ ታዳጊ ሀገሮች እና ደካሚ ሀገሮችን የሚጎዱ ህጎች፣ ለምሳሌ አንድ ለመጥቀስ ብፈልግ ዩናይትድ ኔሽን ውስጥ ቪቶ ፓወር የሚባል ነገር አለ። ፐርማነንት ሜምበር ኦፍ ሴኩሪቲ ካውንስል የሚባል ነገር አለ።
አሁን እነዚህ አገሮች ዩናይትድ ኔሽን ማለት ዓለም ላይ ያለው አገሮች በሙሉ ባንድ ላይ ተነጋግረው ተመካክረው ዓለም ምን አይነት መንገድ ያዝ እንደዚህ አይነት ችግር ምን አይነት መልስ እንስጥ ወይም ህግ ይውጣ እንዴት አድርገን እናስከብር የሚል ነው። ስለዚህ እያንዳንዱ ሀገር እኩል ድምጽ ሊኖር ደካማ ሀገር ሀብታም ሀገር ኒክሌር ያለው ኒክሌር የሌለው ተብሎ አገሮች በእንደዛ አይነት ተከፋፍለው አንዱ ቪቶ ፓወር አንዱ ፐርማነንት ሲት ያለው መሆን የለበት። ይሄ አንፌር ነው ኖ ሞር ብለን የምንነሳበት ይሆናል። እንደ ምሳሌ ነው ነገር ይሄ። በዚህ ጥያቄ ላይ ኢትዮጵያ ብቻ አይደለችም፣ ብዙ ሀገሮች ናቸው የሚሳተፉት። አፍሪካን ብቻ አይደለም፣ ከአፍሪካ ውጭ ያሉ ናቸው የሚሳተፉት። በእንደዛ አይነት ነው የሚካሄደው። እና የኖ ሞር እንቅስቃሴ አሁንም ተጠናክሮ ይመጣል። አስሎንጋስ ኢትዮጵያንም ይሁን ሌሎች ደካማ ሀገሮችን የሚጎዱ እንቅስቃሴዎች በአሜሪካም ይሁን በሌሎች አያላን ሀገራት የሚካሄዱ መካሄዳቸው እስካልቆመ ድረስ አዲስ ሃሽታግ ልናወጣ እንችል ይሆናል እንጂ የኖ ሞር መንፈስ ይዞ የሚቀጥል ነው። እንቅስቃሴው እንዳልቆመ በዚህ አጋጣሚ እንዲታወቅልኝ። ምናልባት ከዚህ ቀደም የአግዋ ረቂቅ ህግ አድርገው ያጸደቁበት ሁኔታ ነበር እና እሱም እንዳይጸድቅ በርካታ ጥረት ስታደርጉ ነበር። ምናልባት ከዛ ምን አይነት ልምድ አገኛችሁ የሚለውን ብናይ። እንዳልኩት ያው ባለፈውም እንግዲህ አግዋን ከአግዋ ለመሰረዝ በሚሞክሩበት ጊዜ ያቀረብነው ድምፅ ከፍተኛ ነበር። ያኔ ተመሳሳይ እንቅስቃሴ ነበረን። ያኔ ጊዜ ያየነውን ሁኔታ ከፍ ባለ መንገድ ነው አሁን እንደውም ጨምረንበት የተለያዩ መንገዶችን ወተር ቮይስን ቼንጅ ዳት ወርክ ላይ ያለ ፔቲሽኖችን የስልክ መደወያ ሲስተሞችን የተለያዩ በፊት ካደረግነው እንቅስቃሴ የበለጠ ለማድረግ የሚያስችለንን መሳሪያዎች ወይም ቱሎች ተጠቅመን ነው እያካሄደን ያለ ነው። ከዛ ጊዜ የበለጠ እንቅስቃሴ ነው አሁን የማየው። ከባዱ ምናልባት ካለክ ሰዓት አኳያ እኔ ላነሳ ያሰብኳቸውን ነጥቦች አጠናቀቅ ያለው ምናልባት የምታነሳለን ነገር ካለ። እሺ፣ ለሰጣችሁኝ እድል እጅግ ከፍ ያለ ምስጋናዬን ማቅረብ ፈልጋለሁ በመጀመሪያ ደረጃ። በሁለተኛ ደረጃ እንደው ሁልጊዜ ማሳሰብ የምፈልገው የኢትዮጵያ ሕዝብ በተፈጥሮ ከሌላው የበለጠ እንጂ ያላነሰ ሀብት የታደለ ሀገር ይዞ እንዲሁም ደግሞ በስራዬ አማካኝነት በተለያዩ ሀገሮች ዞሬ እንዳየሁት ከሌላው ዓለም ሕዝብ ያላነሰ ታታሪ እና ሰላማዊ ሕዝብ ትንሽ ፍትህ፣ ትንሽ ሰላም፣ ትንሽ ደህንነት ካገኘ ጥሮ ግሮ የሚበላ ህዝብ ያለበት ሀገር ናት ኢትዮጵያ። እንደዚህ አይነት ሀገርና ህዝብ ይዘን ድሃ የሆንበት ከዓለም የመጨረሻ ድሃ የሆንበት ምክንያት በጣም በጣም የማይታመን ሊገባኝ የማይችል ነገር። እነዚህን ነገሮች ስናገናዝብ የዚህ ሁሉ ችግር ምንጭ የሆነው የስርዓት ብልሽነት እስከ ዛሬ ድረስ የምንመራባቸው የመንግስት አስተዳደሮች ለዚህ ህዝብ እፎይ ብሎ ትንሽ ፋታ ሰጥቶት ጥሮ ግሮ ራሱንና ቤተሰቡን እንዲሁም አገርን እንዲያሳድግ እድል አለመስጠቱ ትልቁ ችግራችን ያ ነው። ፖለቲካል ሲስተሙን፣ የአድሚኒስትሬቲቭ ሲስተሙን፣ ገቨርነንስ የሚባለውን በአጠቃላይ ለማሻሻል ጥረት ማድረግ እና ለአንዴና ለመጨረሻ ጊዜ ለሁሉም ፌር የሆነ በተለይ በተለይ ደግሞ ከዘር ከጎሳ አንዱን መጤ አንዱን ባለ ሀብት ወይም ባለ ንብረት ባለ አገር በኢትዮጵያ ውስጥ የሚያደርግ አድርጎ የሚከፋፍል አይነት ስርዓት ሰላምና ፍቅርን ለማካሄድ የማያስችል አይነት ስርዓት ከዛ ወጥተን የተሻለ ስርዓት ከገነባን የማንንም የሌላ ሀገር እርዳታ ሳንጠይቅ ራሳችንን በራሳችን ከድህነት ማውጣት የምንችል ህዝቦች ነን እና ይህን ተገንዝበን በርትተን ያን አይነት ሲስተም እንዲመጣ እንልፋ እንጣር ብዬ ማሳሰብ ነው የምፈልገው። በተሰጠኝ እድል በጣም አመሰግናለሁ።
እኛም እናመሰግናለን ስለነበረን ቆይታ፣ በርካታ ሀሳቦችን አስተህልናል። በሌላ ርዕሰ ጉዳይ ደግሞ ወይንም ደግሞ ይህንኑ ምን ላይ ደረሳችሁ የሚለውን ተመልሰን እናገኝታለን ብዬ አስባለሁ። በጣም ፈቃደኛ ነኝ። ለዛ አመሰግናለሁ። ተመልካቾቻችን ስለነበረን ቆይታ እናመሰግናለን፣ ከኛ ጋር ስለሆናችሁ። እንዲሁም በቀጣይ በሌላ ርዕሰ ጉዳይ የምንገናኝ ይሆናል። በዛሬው ርዕሰ ጉዳያችን ኤችአር 6600 እና S3199 ላይ ትኩረት አድርገን የተለያዩ ሀሳቦችን እያነሳን ከእናንተ ጋር ቆይታ አድርገናል። የኦቬን ፕሮግራሞች ይቀጥላሉ። መልካም ጊዜ።